የሚግባቡትን የሚስማሙትን አንድ ብሎክ ላይ ማድረግ ነው። ለመሰላችሁ ከተዋወቃችሁ እናንተ ተኝታችሁ ከጎናችሁ ያለ ሰው ሙዚቃ ያጮህባችሁ በጣም የምትዋደዱ ጎረቤታችሁ ከሆነ የእናንተ የሚያድጉ ልጆች እያሉ ታች ባር አይከፍትም። ለመሰላችሁ መተዋወቅ በቀላሉ አይገኝም። ስለዚህ አሁን እኔ የሚለውን ነገር በመናስብበት ጊዜ እኛ ለሚለው ነገር ካልተጠነቀቅን በጣም አደገኛ የሆነ ግለኝነትን ልንፈጥርና ወይ ከኛ ያልሆንን ወይ ከኔ ያልሆንን እኛ በሌለበት የሚፈጠር እኔ በጣም ክፉ አውሬ ነው የሚሆነው። ስለዚህ አሁን የኛ ትልቁ እድላችን ምንድነው? እኛችን ያልፈረሰ ማህበረሰቦች ስለሆንን ገና እኛችንን ሳንጥል ለምን እኔነታችንን ለኃላፊነትና እኛነታችንን ወደ ተሻለ ደረጃ ለሚያደርስ ማንነት ልናበቃው አንሰራም። በጣም የሚገርማችሁ ነገር ሁለት ሰዎች አንድ አልጋ ውስጥ አንድ አንሶላ ተካፍለው ተጋርተው ራቁታቸውን ሰውነታቸው እየተነካካ ተኝተው በጣም ሺህ ማይል ሊራራቁ ይችላሉ። እንደዚህ አይነት ደግሞ ብዙ ሰው አለ። እንግዲህ ከባልና ከሚስት በላይ ሊቀራረብ የሚችል ሰው ሊኖር አይችልም። ብዙ ሰዎች ግን አንድ ቤት፣ አንድ አካውንት፣ አንድ አልጋ ሼር እያደረጉ ማይልስ ተራርቀው ነው የሚኖሩት። አንዳንድ ሰዎች ደግሞ እዚህና አሜሪካ ወይም ደግሞ ምንም ደብዳቤ ስልክ በሌለበትም እንኳን ተጠፋፍተው አንዳንድ እናቶች ልጆቻቸው ለተለያየ ነገር ሄደው በጦር ሜዳ ወይም በሆነ ነገር ውስጥ ገብተው ቀርተው ስቲል ቅርበታቸው ግን የልጆቻቸውን ልብስ ያሸታሉ። ስለዚህ ሰውን የሚያቀራርበው ዲስታንስ አይደለም። ህዝብን የሚያቀራርበው አንድ ከተማ ውስጥ መኖር አይደለም። መስሪያ ቤት ያሉ ሰዎችን የሚያቀራርበው አንድ አይነት ፕሮዳክት ማምረት አይደለም። ተማሪዎችን የሚያቀራርበው አንድ ትምህርት ቤት መሄድ አይደለም። ፖለቲከኞችን የሚያቀራርበው የአንድ ፓርቲ አባል መሆን አይደለም። ምንድነው? የመጀመሪያው ነገር ሰዎችን የሚያቀራርባቸው አስተሳሰባቸው። ሰዎች አንድ አይነት አስተሳሰብ ዴቨሎፕ ካደረጉ ቫልዩዋቸው ከተመሳሰለ ኬር የሚያደርጉላቸው ነገሮች ወይም ደግሞ የሚጨነቁላቸው ነገሮች ከተመሳሰሉ ተነጋግረው መግባባት ከቻሉ ሰርተው መካፈልና አብሮ መኖር ከቻሉ ኃላፊነትን መከፋፈል ከቻሉ የአስተሳሰብ መመሳሰል ከተፈጠረ ሰዎች ቢራራቁም ጂኦግራፊካሊ ልባቸው ቅርብ ነው። ሁለተኛ ሰዎችን አንድ የሚያደርጋቸው ነገር ቪዥን ነው። ሰዎች አንድ አይነት ግብ ካላቸው ሰው ለመስረቅ እንኳን አንድ አይነት ራዕይ ካለው ይቀራረባል። ታውቃላችኋል፣ ሲካፈል ምን እንደሚሆን አይታወቅም እንጂ እንደዛ የሚባል አባባል አለ። እንትኑ ነው የምነግራችሁ። ሰዎች ለመግደል እንኳን ሲያብሩ አንድ አይነት ግብ ካላቸው ኃይለኞች ናቸው። ሰው ለመጥፎ ነገር መተባበሩ ይሄን ያህል ካቀራረበው አስቡ፣ ሰው ለጥሩ ነገር ቢተባበር ምን ሊሆን ይችላል? አንድ ጊዜ ምን የሚባል አባባል አለ። አንድ ጫካ ውስጥ ትልቅ እሳት ተነሳና እዛ ጫካ ውስጥ ሁለት ዘንዶዎች ነበሩ። አንደኛው ዘንዶ አንድ ጭራና 10 ራስ ነበረው። ሁለተኛው ዘንዶ ደግሞ 10 ጭራና 1 ራስ ነበረው። የትኛው ነው ከእሳቱ ያመለጠ ይመስላችኋል? 10 ራስ ያለው በዚህ ነው የምንሄደው ሲል አንደኛው በዚህ ነው ሲል አንደኛው በዚህ ነው ሲል በአንድ ጭራው ማጥፋት አይችልም፣ እዛው ተቃጠለ ይባላል። አንድ ራስ 10 ጭራ ያለው ደግሞ ምን አለ? በዚህ ነው የምንሄደው፣ ሌላ ሐሳብ የለም። በጭራው 10 ጭራ እያጠፋ ምንድነው እሱ የሚያሳየው? የቪዥን ኮሄሲቭነስ። ቪዥን የሌለው ሰው በአንድ በኩል ምን ማለት ነው? 10 ራስ እንዳለው ነው። ነገም ይሄን ማድረግ ያምረዋል፣ ከነገ ወዲያ ይሄን ማድረግ ያምረዋል። ስለዚህ ብትንትን ያለ ነገር ስለሆነ በዛው ባለበት ቦታ ሳይወስን ይጠፋል።
አሁን ብዙዎቻችን መስሪያ ቤታችን ቪዥን ከሌለው እናደዳለን። ብዙዎቻችን የሀገር መሪዎች ቪዥን ከሌላቸው እናደዳለን ወይም ደግሞ ግራ ይገባናል። አሁን ጥያቄው እኛ ፐርሰናሊ አዘ ፋሚሊ ቪዥን አለን ወይ? ስለ ቪዥን እንጨነቃለን ወይ? ቪዥን ያለን ግለሰቦች ነን ወይ? ነው የመጀመሪያው ጥያቄ። ሁለተኛ የመሪዎቻችን ወይም ደግሞ ኃላፊነት ላይ ያሉ ሰዎች አስተሳሰብና የነሱ ሪዝኒንግ፣ የነሱ አነጋገር፣ የነሱ ዕውቀት፣ የነሱ ፈጠራ ያሌላቸው ሰዎች መሆን ብዙ ስላስተሳሰባቸው የምናስበው ነገር ያስጨንቀናል። ግን የኛ አስተሳሰብ ያስጨንቀናል ወይ? ሶስተኛው ነገር እዚህ ያልተወለደ ሰው የለም አይደል? ተወልደናል ሁላችንም። የተወለድንበት ጊዜ መቀራረቡ የአንድ ማህበር አባል ያደርገናል ብንወድም ባንወድም። ድሮ ሰዎች ረጅም እድሜ በሚኖሩበት ጊዜ የአንድ ትውልድ እድሜ 50 60 ነበር። አሁን የሚባለው 20 ዓመት በኋላ ኒው ጄነሬሽን ይመጣል። አሁን ትውልድን በመናወራበት ጊዜ ስለ ብዙ ሰው ነው የምናወራው። ግን መጀመሪያ ስለተወለደ ሰው ስለ አንድ ሰው ካላሰብን ትውልድ ከየት ይመጣል? ትውልድ የሚለው ቃሉ ራሱ መወለድን ነው የሚያሳየው። ማለት የበቀለ ሰው የለም። ድንገት የተከሰተ ህብረተሰብ የለም። ሁሉም ሰው ተወልዷል። የሚያሳየን ነገር ምንድነው? እሱ ኢንዲቪጁዋሊ ስለተወለድን ኢንዲቪጁዋሊ የትውልድነት ኃላፊነትና የትውልድነት ማንነት አለብን። አሁን ራእይም ሲባል ትልቅ ፕሮግራም ነው የሚታየን። ትውልድም ሲባል በጣም ብዙ ህዝቦች ነው የሚታዩን። አመለካከትም ሲባል በአብዛኛው ባህል ነክ ትልቁ ነገር ነው የሚታየን። አሁን ምንድነው እሱ የምናስበው? ለምን አንሰባብረው? አሁን ለምሳሌ በአንድ ዘመን ውስጥ 3-4 ትውልዶች ተጠጋግተው ይኖራሉ በየትኛውም አገር ውስጥ። አሁን የኛም የላይፍ ኤክስፔክታንሲ 49 ነበር ለረጅም ጊዜ አይደል? 50 አሁን 64 ደርሷል ተባለ። ስለዚህ ትንሽ ሰፋ ብሎ አትሊስት 3 ትውልድ ይችላል ማለት ነው። እስከ 20 እስከ 40 እስከ 60 ቢባል ከዛም በላይ ካለ ሰየው ነው 90 ይደርሳል ተብሎ ይታሰባል። ስለዚህ አሁን ስለ ትውልድ በመናስብበት ጊዜ የመጀመሪያው ነገር እኔ እንደ ትውልድ የት ጋር ነው ያለሁት? አሁን እኔ ብዙ ጊዜ ስለ ትውልድ ሳስብ ምንድን ነው የማስበው? ትውልድ 3 ቦታ ይከፈላል አጠቃላይ ማለት ነው። አንደኛ ኖሮ የሞተ ትውልድ አለ። በዚህ በኩል ያላችሁትም ማለት አይደለም፣ ከዛ ከግርግዳ። ሁለተኛ ደግሞ ገና እየኖረ ያለ ትውልድ አለ። እዚህ ጋር በጣም በመኖር ላይ ያሉ ሰዎች ስለማይኖር እንግዲህ እዚህ ጋር ደግሞ ገና ያልተወለደ ትውልድ አለ። አሁን ኢትዮጵያ ውስጥ ያልተወለደው ትውልድ አለ ብለን እናምናለን? ኔክስት ልጆች ይወለዳሉ? የዛሬ 10 ዓመትስ? የዛሬ 50 ዓመትስ? ቢያንስ ማመን አለብን። ምክንያቱም እኛ የተወለድነው ከኛ በፊት ያሉ ሰዎች ስላመኑ ስለሆነ ማምኑም የሆነ ነገር ስላረ እና ማለት እምነቱ የሚጠይቀውን ስራ ስለሰሩ። አሁን ጥያቄው ያልመጣው ትውልድ ይመጣል ብሎ ብቻ ሳይሆን ማመን የሚጠይቀው የትውልድ ነገር የሄደው ትውልድስ እንዳልሄደ ታውቃላችሁ? አያችሁ፣ ሰው ይሞታል፣ ትውልድ አይደለም የሚሞተው። የኔን ጂኖች ብታዩዋቸው የኋላው ትውልድ መኖር ምልክቶች ናቸው። የኔን ቲንኪንግ አሁን የምናደርገው አብዛኛውን ነገር ለምሳሌ ከዓመት ዓመት ከቀን ቀን የምንበላውን እንጀራ እኛ ፈጥረነዋል
በሏ። ስለዚህ የሰው እንጀራ እየበላን ነው የምንኖረው። የሀገር ባህል ልብስ፣ አመት ባሎቻችን፣ እምነታችን ምናምን። ስለዚህ ምን ማለት ነው? እሱ ያለፈው ትውልድ እኛ ውስጥ እየኖረ ነው። የሚመጣው ትውልድ ውስጥም ደግሞ እኛ ሞተንለት ለመኖር አሰፍስፎ እየጠበቀ። ስለዚህ አሁን ጥያቄው እዚህ ጋር ላላችሁ ማቀርበው ጥያቄ እነዚህና እነዚህ እንኳን ችግር የለባቸው። እነሱ ከኖሩባችሁ እነዚህ ደግሞ ካባረሯችሁ እናንተ መቼ ነው የምትኖሩት? እናንተ ለመኖር እነሱን መካድ እነሱን ደግሞ መርሳት አለብን ወይ? ሲሪየስሊ አሁን አዘን ኢንዲቪጁዋል አስቡ። ከሚመጣው ትውልድ ጋራ ስለሚመጣው ትውልድ አስባችሁ ታውቃላችሁ? ምን አይነት ትውልድ ነው የሚሆነው? ምንድነው እሱ እኛ የምናደርገው? እንዴት ነው ኢምፓክት የሚያደርገው? ሌላው ነገር ደግሞ ወደ ኋላ ስንት ትውልድ አስባችኋል? የዛሬ 5 ትውልድ መሃል የኔ ወላጆች ምን ይመስሉ ነበር? ይህ ሀገር የዛሬ 500 ዓመት ምን ይመስል ነበር? አሁን ይህንን ትልቁን ያለፈው ትውልድ ያለው ትውልድና የሚመጣው ትውልድን እነዚህን ሁለቱን እንተዋቸውና እናንተን ደግሞ 3 ቦታ ልክፈላችሁ። አንደኛው ለመሄድ ትንሽ የቀረው እዛ ካልገባው እያለ በዝግጅት ላይ ያለ ኤግዚቲንግ ደጃፍ ላይ ያለ ትውልድ አለ። ሁለተኛው ደግሞ እንደነዛ መሆን የማይፈልግ እንደነዚህም ገና ያልሆን ማለት እንደነዚህነቱም ያለፈበት ግን ያለ ትውልድ ኤግዚስቲንግ ጀነሬሽን አለ። ሶስተኛው ደግሞ እነዚህን ለመግፋት ትምህርት ቤት እየሄደ ያለ አንዳንድ ልጆች አሉ። እውነቱን የሚነግሯችሁ አንተ ግን መቼ ነው የምትሞተው የሚለው ወላጆቻቸው ለምን ነው ሲል ያንተን መኪና ለመውሰድ ማለት በልጅ አይምሯቸው በጣም በትንሹ ቢያወሩትም there is a generation አሁን ይህንን በጣም የሚፈልግ መኪናው መውሰድ የሚፈልግ ማለት ነው። ስለዚህ ኢመርጂንጉ ኢመርጀንሲ እንዳይሆን ኤግዚስቲንጉ ኤግዚስተንሱ ትሬትንድ እንዳይሆን ኤግዚቲንጉ ደግሞ ተራግሞ እንዳይሄድ አንዱ የትልቁ ስራችን ትውልድን በተመለከተ የመጀመሪያው ስራችን እዛና እዚህኛው ላይ ሳይሆን እዚህ ላይ wherever you are እንዴት አድርገን ነው ኢመርጂንጉን ትውልድ ኢምፓወር የምናደርገው እንዲማር አገሩን እንዲወድ እርስ በርሱ እንዲዋደድ የምናደርገው እንዴት ነው? ኤግዚስቲንግ ትውልዱ ደግሞ ያለውን ቤስት ጨምቆ በመኖሩ ደስተኛ ሆኖ ሞትን ሳይፈራ ወደ ሌጋሲ ላይፉን የሚቀይረው። ኤግዚቲንግ ጀነሬሽኑ ደግሞ ወደዛ መሄድ ሳይፈራ ያለውን ዊዝደም ያሳለፉትን ልምዳቸውን ህይወታቸውን ሁሉ ያለውንም በመምራት የሚመጣውንም በመኮትኮት ደስተኛ የሆነ የህይወት ፍጻሜ እንዲኖራቸው የምናደርገው እንዴት ነው? This is our assignment. ያለፈውን 50 እና 60 ዓመት ብታስቡ እያንዳንዱ ትውልድ ላይ ይሄ ዓመታት የፈጠሩት ኢምፓክት አለ። ያለፈውን 500 ዓመት ብታስቡ ያሁኑ ትውልድ ላይ የፈጠረው ጫና አለ። አሁን የሚመጣውን ደሞ ትውልድ ስናስብ ከዛም ከዚህም የሚቀበለው ነገር አለ። እኛ ግን እንደ ሾክ አብዞርበር ሆነን ለሚመጣው ትውልድ ያለብንን ኃላፊነት ለሄደውም ትውልድ ደግሞ መኩሪያ የምንሆንበትን ነገር እንዴት ነው የምናደርገው? አሁን ስለ ሶስቱ አውርቻለሁ። ሌላ ግን ከጀነሬሽን አንፃር አንድ ማሰብ ያለብን ነገር 2 ነገሮች አሉ። አንደኛው ያውን ያወራነው ነገር ኢንተር ጀነሬሽናል ነው የሚባለው በትውልዶች መካከል። ግን ኢንትራ ጀነሬሽናል አሁን ለምሳሌ within one generation ያለው ነገር
ዲል መደረግ አለበት። ዘር ሊሆን ይችላል፣ ፖለቲካል አይዲዮሎጂ ሊሆን ይችላል፣ ድህነት ሊሆን ይችላል፣ ሃይማኖት ሊሆን ይችላል። አንዳንድ ጊዜ ሌላ በትውልዶች መካከል ያለው ነገር አይደለም ችግሩ ራሱ አንዱ ትውልድ። ስለዚህ በትውልዶች መካከል ያለውን ኢሹ ዲል እያደረግን በራሳችን ጀነሬሽን ውስጥ ያለውንስ ነገር እንዴት ነው ዲል የምናደርገው? ኢንትራ ጀነሬሽናል ውዝን ጀነሬሽን ማለት ነው። ሁለተኛው ነገር ደግሞ ትራንስ ጀነሬሽናል ማለት አክሮስ ጀነሬሽንስ በትውልዶች ማለት ነው። እኛ ብቻ አይደለንም መሬት ላይ ያለ ነው። አሁን ያለው ትውልድ እዚህ ሀገር ላይ ጃፓን ካለው፣ ብራዚል ካለው፣ ሳውዝ አፍሪካ እና አውስትራሊያ ካለው፣ ኬንያ እና ቻይና ካለው ትውልድ ጋራ ራሱን ማስተያየት አለበት። we can't afford አሁን ልጆቻችን የሚማሩት ትምህርት ቤት ዝምበስቡና አውሮፓ ካለው ትምህርት ጋር፣ ቻይና ካለው ትምህርት ጋር፣ ደቡብ አፍሪካ ካለው ትምህርት ጋር እንዴት ነው እየሆነ ያለው? የምናርስበት መንገድ where is it leading us? ብዙ ነገሮቻችንን ትውልድ የሚለው ነገር እኛ ራሳችን ውስጥ የምናጠፋበት መንገድ መሆን የለበትም። አክሮስ ጀነሬሽን የሚባል አለ። በተለይ በሶሻል ሚዲያ ዘመን ዓለም እንደዚህ በተቀራረበችበት ዘመን የአንድ ሀገር ትውልድ የሚባል የለም። የአንድ ዓለም ትውልድ የሚባል ደግሞ ሌላ ትልቅ ነገር አለ። ስለዚህ ራዕያችንና አስተሳሰባችን ጀነሬሽን ላይ አፕላይድ መሆን አለበት ነው አንዱ ትልቁ ነገር። አሁን ይሄንን ነገር በማስ ልናደርገው አንችልም። በማስ ከማድረጋችን በፊት as an individual አንደርስታንድ እንድናደርግ አንዳንድ ብሬን የተሰጠን ለዛ ነው። የጋራ ብሬን የለም፣ የጋራ ባህል ነው ያለው as you know። ኢትዮጵያ በምንልበት ጊዜ ስለ ሀገር ማውራት አንዳንድ ጊዜ ፖለቲካ ይሸታል አይደል? ሀገር አንድነት ምናምን እየተባለ አሁን ትንሽ ባወራ ምረት እንዴት ነው ግን ልንገራችሁ፣ ሀገር፣ ህብረተሰብ፣ ትውልድ፣ ራዕይ እኛ አያገባንም ስላል አይገባብንም ማለት አይደለም። አሁን አንዱ ትልቁ ይሄ ሞመንት የሚጠይቀን ነገር ምንድነው? እሱ እናንተ ካላገባችሁ ማንን ነው የሚያገባው? እኛን ካላገባን ማንን ነው የሚያገባው? በነገራችን ላይ አያገባንም ካልን ደስ የሚላቸው ብዙ ምን ልበላቸው ግሩፖች አሉ። ለምሳሌ ቻይናዎች ደስ ይላቸዋል እኛ ካላገባን። አንድ ቀልድ ስለሰማው ነው። አንድ ህንድና አንድ ቻይና ተደባድበው አሉ። ከዛ አላቀቋቸው አበሾቹ።